እሺ ጋይስ በዛሬው ቪዲዮአችን ፕሌሊስት እንዴት እናዘጋጃለን የሚለውን በቪዲዮ መጥቻለሁ ማለት ነው እና ምንም ንግግር ማብዛት አያስፈልግም ኦኬ ወደ ዩቲዩብ ውስጥ በመግባት ሰርች ቦታ እንነካለን ማለት ነው ዩቲዩብ ውስጥ ገብተን እንዴት የራሳችን ቪዲዮ ፕሌሊስት እንደምናስር ነው ዛሬ የምናየው ስለዚህ ዩቲዩብ ውስጥ ገብተን ሰርች ቦታውን እንነካታለን ከዛ የዩቲዩብ ቻናላችን የራሳችን የሆነ የዩቲዩብ ቻናላችን ስም ነው ሰርች የምናደርገው እዛ ዩቲዩብ ውስጥ ማለት ነው የራሳችን እኔ አሁን ለምሳሌ የራሴን ጂፒኤችዲቢ እንደምትመለከቱ ሰርች አድርጌያለሁ ማለት ነው የራሳችሁን ሰርች ካደረጋችሁ በኋላ እንዴት ፕሌሊስት አስራችሁ እንዴት ቪዲዮዎቻችሁን ማጫወት ትችላላችሁ ሚሊዮን ነው ዛሬ የምናየው ለሰዓት በጣም አሪፍ ስለሆነ እሺ ይሄው ጂፒኤችዲቢ ሰርች ሳደርግ የራሴ ቻናል ይመጣልኛል ማለት ነው ከዛ እንደምትመለከቱት ቻናሌን ነክቼ ወደ ውስጥ ገባለሁ መጀመሪያ ፕሌሊስቱን ለማሰር ማለት ነው ከዛ በጣም ቀላል ነው ምንም እንትን የሚወሰስብ ነገር የለም እሺ ከዛ አጠቃቀሙን እንዴት እንደምናጫውቱላ ነው ማሳያችሁ እሺ ያው እንደዚህ ከከፈተ በኋላ ቪዲዮስ ምትል ላይ እንደምትመለከቱ አንደኛ ላይ ሆም ይላል ሁለተኛ ላይ ቪዲዮስ ያከበብኩበት ቪዲዮስ ምትለው ቦታ እሷን ነካታለን ማለት ነው ጋይስ እሺ ይሄው ቪዲዮስ የሚለውን አንዴ ነካታለሁ ሶሪ ወይ እንደዚህ መግባት ካልፈለግን ወደ ኋላ እንወጣለን ወደ ፕሮፋይላችን እንገባለን ቀጥታ ማለት ነው ሰርች ማድረግ ማንፈልግ ከሆነ ቀጥታ ወደ ፕሮፋይላችን እንነካለን ማለት ነው ይሄው እንደምትመለከቱት ፕሮፋይላችን ወይም ፎቶ ከሌለ ዝም ብሎ ፊደል ያመጣልናል የኔውን ፎቶ ስላለ እሱን ያመጣል ፕሮፋይልን ስነካ እንደዚህ ያመጣልናል እዚህ ላይ ብዙ ነገር ያመጣል ግን እኛ የምንፈልገው ሶስተኛ ላይ የሚመጣውን ዩር ቻናል ሚሊዮን እንነካለን ማለት ነው ሰርች ከማድረግ ምናምን ይሄኛው ስለሚቀል ነው ሁለተኛው ሜትር ነው ዩር ቻናል ምትለውን እሷን እንነካታለን ዩር ቻናል ምትለውን እቺኛውን ያከበብኩባትን እሷን እንነካታለን ማለት ነው ጋይስ እሺ ሰርች ያደርገልኝ ነው እሱ ሲመጣ እንዴት እንደምናጫውት እና እንዴት ደግሞ ሲያልቅ ሪፒት ያደርጋ በራሱ እንዴት እንዲያጫውት ማድረግ እንደምንችል ለሰዓት በጣም አሪፍ ስለሆነ እሱንም አብረን የምናይ ይሆናል ጋይስ እሺ ይሄው ከዛ ወደ ቻናል ያስገብቶልኛል እንደምትመለከቱት ኢዲት ቻናል ባነር ይላል አሁን በራስ ቻናሉ ስላለው ነው እኔ ቪዲዮስ ሚለው ነካዋለሁ ኦኬ ይሄው ቪዲዮስ ሚለው እሱን ነክቼ ነው አሁን ፕሌሊስት ማሰር የምችለው ማለት ነው ኦኬ ይሄው ቪዲዮስ ሚለው ነካውትና ሰርች ያደርገልኝ ነው ሊያመጣልኝ እሺ ጋይስ ይሄው እንደምትመለከቱት አምጥቶልኛል አጠቃላይ ቪዲዮን ያመጣል ማለት ነው ስለዚህ እዚህ ላይ እኛ ማሰር የፈለግነው ቪዲዮ እንመርጣለን ሁሉንም ማሰር የምንፈልግ ከሆነም ሁሉንም እንዴት እንደምናደርግ አሁን እናያለን ማለት ነው ከቪዲዮ ዳር በኩል 3 ሰረዟ ወይም ለእናንተ ያከበብኩበት ቦታ ይሄኛው ቪዲዮ የምፈልግ ከሆነ ማለት ነው ለምሳሌ ይሄኛው ቪዲዮ የምፈልግ ከሆነ 3 ሰረዟ እቺኛዋን ነካታለሁ ማለት ነው 3 ሰረዟን ነካታለሁ 3 ሰረዟን ይው እነካታለሁ ማለት ነው የታችኛው የምፈልግ ከሆነም 3 ሰረዟን እነካታለሁ እንዴት እንደምናስገባ በ3 ሰረዟ ማከኘት ነው እንትኑስ ምናስገባው ስለዚህ እሺ አሁን አንደኛውን ነክቼ እንዴት እንደማስገባ አሳያችኋለሁ ማለት ነው ይሄው የመጀመሪያው ላይ 3 ሰረዟን ስነካ በዚህ መልኩ ያመጣል ከዛ ሴቭ ቱ ዋች ሌተር ስዊች ሴቭ ቱ ፕሌሊስት ምናለ እኛ የምፈልገው እቺኛዋን ያከበብኩላችሁን ሴቭ ቱ ምትለውን ነካታለን ኤዲት አለ ዳውንሎድ አለ ሼር ለማድረግ አለ ስለዚህ እኛ የምንፈልገው ሴቭ ቱ ፕሌሊስት ምትለውን ነው እሷን በመንካት ነው ወደ ፕሌሊስታችን ሴቭ እናደርገው እቺኛዋን ማለት ነው ያደመኩላችሁን እሷን እነካታለሁ ማለት ነው አንዴ እቺኛዋን ማለት ነው ሴቭ ቱ ፕሌሊስት ይሄው እንደምትመለከቱት እሷን አንዴ ነካታለሁ እሷን ስነካ ይሄው እታች ሶሪ አሁን ኔትወርክ ችግር ነው ኮኔክሽን ነው ያለው ኦኬ እንደገና እንግባ ይሄው እንደገና 3 ሰረዟን እነካትና ሴቭ ቱ ፕሌሊስት ላለው ከዛ ይሄው ቅድም ኮኔክሽን ኢንተርኔት ነው ያወጣልኝ ስለዚህ አሁን ይሄው እሱን ስነካ እንዴት ነው የሚያመጣልን እታች ዋች ሌተር ይላል ጂፒኤችዲ እኔ ከዚህ በፊት የከፈትኩት ፕሌሊስት ነው ከታች ዋች ሌተር ይላል ደግሞ ላይ እዚህ ላይ ደግሞ ኒው ፕሌሊስት ይላል ክሬት ለማድረግ ወይም አዲስ ፕሌሊስት ኔም ለመስጠት ለማለት ነው ስለዚህ እኛ አሁን አዲስ ከፈጥረን ነው የምናየው መጀመሪያ የለንም ብለን እናስብና አዲስ ነው የምንፈጥረው ስለዚህ ኒው ፕሌሊስት ምትለውን እነካታለሁ ማለት ነው ከላይ ያለችው እሷን በመንካት እሷን ስነካ ይሄው ኒው ፕሌሊስት ይላል ታይትል ወይም ሪስ ወይም ስም አስገባ ያለ ነው ስለዚህ ይሄው ታይትል የሚልበት ቦታ ላይ ሪስ ወይም ስሙን እናስገባለን ከታች ደግሞ ፕራይቬት የሚል አለ ፖሊሲ ላይ ፕራይቬት ምለው ለራሴ ብቻ ለማየት ነው እንጂ ሌላ ሰው እንዲያይ ማየት አይችልም ማለት ነው ስለዚህ እሱን ማስተካከል አለብን ፐብሊክ መሆን አለበት ማንንም ሰው ይሄን ፕሌሊስት እንዲያገኝ ስለዚህ አሁን የላይኛውን ታይትል ምንሆን ሪሱን ጽፈን እንመለስ እሺ ሪሱን መጻፍ እንችላለን የፈለግነውን ሪስ መጻፍ እንችላለን እኔ አሁን ለምሳሌ የራሴን ጁፒ ይቅርታ የራሴን ጻፍና ልመለስ
ጁፒ ኤችዲ ኦል ቪዲዮስ ብዬ የራሴን ሪስ ሰጠዋለሁ ማለት ታይት። እሺ በዚህ መልኩ ቻናሌን ስም ጽፌያለሁ። ከዛ እታች አሁን ይሄኛው ስሜ ነው እንደምትመለከቱት ይሄው የፕሌይሊስቱ ኔም ነው ጁፒ ኤችዲ ኦል ቪዲዮስ ይላል። ከታች ደግሞ ፕራይቬሲ አለ። ፕራይቬሲ ማለት ፐብሊክ ነው ወይስ ፕራይቬት ይሁን ለራስ ብቻ ይሁን ወይስ ሁሉም ሰው ይህን ፕሌይሊስት ያገኝ እንደማለት ነው። ስለዚህ እሱን አንዴ ስነካም እንዴት ነው ያስመርጠናል። ይሄው እንደምትመለከቱት አንደኛ ላይ ፐብሊክ ሚል ይመጣል። ከታች ደግሞ መጨረሻ ላይ ይሄው ያከበብኩበት ፕራይቬት ይላል። መጀመሪያ ፕራይቬት ውስጥ ነው ያለው። ይሄኛውን የግድ ፐብሊክ ማድረግ አለብን። ፐብሊክ ለማድረግ ምንድነው የምናደርገው? እላይ ያለው አንደኛውን ነካል። የታችኛው ደግሞ ይሄው ይሄኛው ደግሞ ቪዲዮ እኔ ዋንት ቱ ሊንክ ስካን በሊንክ ብቻ እንዲታይ፣ የላይኛው ደግሞ ፐብሊክ ይላል። ስለዚህ አንደኛውን ፐብሊክ የምትለውን እነካታለን ማለት ነው። አንደኛውን ፐብሊክ የሚለውን እነካለን ለሁሉም ሰው እንዲገኝ ፐብሊክ ብለን ነው እንትን ሴቭ የምናደርገው። ስለዚህ ይሄው በደንብ ያደመቁበት አንደኛ ላይ ያለው ፐብሊክ የሚለውን እሱን እነካለው ማለት ነው። አንዴ እሱን ከነካው በኋላ እንደምትመለከቱት ክሬት ይሄው ፐብሊክ ሆኗል። ፐብሊክ ሆኗል እንደምትመለከቱት። ከዛ ምን አደርጋለሁ? ክሬት ያደርጋለሁ ማለት ነው። እፈጥራለሁ አዲስ እንደማለት ነው። ይሄው ክሬት የምትሏን እሷን አንዴ ነካታለሁ። ከዛ እሷን አንዴ ክሬት የምለው ስነካ ከታች እንደምትመለከቱት ይሄው ያከበብኩበት ክሬት ይላል። ስለዚህ ተከፍቷል፣ ፕሌይሊስቱ ተከፍቷል፣ ክሬት ተደርጓል። አሁን በዛ ፕሌይሊስት ውስጥ ቪዲዮ መጨመር እንችላለን ወይ ማስገባት እንችላለን የፈለግነው ቪዲዮ። ስለዚህ አሁን ቪዲዮ እንዴት እናስገባለን? አሁንም ይሄው 3 ሰረዞን እነካታለን። አሁን የላይኛው ቪዲዮ አንደኛው ገብቷል፣ ሁለተኛው፣ ሶስተኛው፣ አራተኛው ሁሉንም ለማስገባት ምን እናደርጋለን? ይሄው ያከበብኩበት 3 ሰረዞን ከጎን ብትመጣ 3 ሰረዞን አንዴ እነካታለን። ይሄው ስነካ ምን ይላል? ሴቭ ቱ ፕሌይሊስት እንደቀደሙ ይሄው በእንትን ላሳያችሁ። ይሄው እንደምትመጣው ሴቭ ቱ ፕሌይሊስት ሁለተኛ ላይ የምትመጣው እቺኛዋ ሴቭ ቱ ፕሌይሊስት የምትለዋ ሁለተኛ ላይ የምትመጣውን አሁንም እሷን አንዴ እነካታለን። እሷን ስነካ ይሄው ቅድም ፕሌይሊስት ስለ ክሬት ስላደረግን ቀጥታ በዚህ መልኩ ያስመርጠናል ማለት ነው። ይሄው በየትኛው ታስገባለህ እያለ ነው። ስለዚህ እኛ አሁን የከፈትነው ጁፒ ኤችዲ ኦል ቪዲዮስ ሚል እሱን ነው እሱኛው ነው እኛ የከፈትነው። ስለዚህ እሷን ራይት እናረጋታለን። ይሄው እኔ በምልክት ላሳያችሁ። ኦኬ እቺኛው እንትን ያረኩባችሁን ቦታ ራይት እናረጋለን። በአንዴ ስነካ ብቻ ራይት ያደርጋል። ከዛ ምን እናደርጋለን? ደን የምትለው ከታች እቺኛው ያከበብኩበት ደን የምትለዋን እሷን አንዴ ነካታለን። ስነካ ምንድነው ፕሌይሊስት ገብቷል ማለት ነው። ስለዚህ ወደ ፕሌይሊስታችን ሁለተኛው ቪዲዮ ገብቷል። ሶስተኛውንም እንፈልግ ከሆነ ሶስተኛውንም በአሁን ባሳያችሁ መንገድ ፕላሷን በመንካት እና ሴቭ ቱ ፕሌይሊስት ትላላችሁ። ከዛ ይሄው ሴቭ ቱ ፕሌይሊስት ትላላችሁ። በቃ ምንም እንትን የሚወሳስብ ነገር የለም። ሴቭ ቱ ፕሌይሊስት ከዛ አሁን የከፈትነውን ፕሌይሊስት የምንፈልገውን ፕሌይሊስት ያስመርጠናል። አጠቃላይ ያለውን አምጥቶ ከዛ የምንፈልገውን ራይት እናደርግና ከዛ ደን እንላለን። ይሄው እንደምትመለከቱት ራይት እናደርጋለን፣ ደን እናደርጋለን፣ ወደ ፕሌይሊስት ይገባል። ሁሉንም ቪዲዮ እነዚህን ማስገባት ይቻላል። ስለዚህ ሁሉንም በዚህ መልኩ ታስገባላችሁ። በጣም ቀላል ነው፣ ምንም የሚከብድ ነገር የለም። አሁን እስቲ ፕሌይሊስቱ ታስሯል ወይስ አልታሰረም የሚለውን ቼክ ለማድረግ ላይ ፕሌይሊስት የሚለውን እነካለን። ከላይ ኦኬ ፕሌይሊስት የሚለውን ስነካ ይሄው ወደ ፕሌይሊስታችን አመጣ። ከዛ ምንድነው አሁን የከፈትነው ፕሌይሊስት ይሄው ሰርቶልናል ማለት ነው። ጁፒ ኤችዲን ብሎ ፕሌይሊስቱ ሰርቶልናል አሁን የከፈትነው። ከዛ ይሄኛው ፕሌይሊስት አሁን ከፍተናል። የከፈትነው ፕሌይሊስት እስቲ ውስጥ ገብተን ምን ያክል ቪዲዮ እንደጨመርን እንመልከት። እኛ አሁን ወደ 2 ቪዲዮ 3 ቪዲዮ ነው አሁን ያስገባነው። እስቲ እንመልከትና ሁሉንም ያመጣል ያስገባነው። ስለዚህ ይሄው 3 ቪዲዮ አስገብተናል። ኦኬ በዚህ መልኩ ፕሌይሊስታችን ሰርቷል ማለት ነው። ስለዚህ ፕሌይሊስቱን ፕሌይ ስናደርግ ስናጫውት እንዴት ነው የምናጫውተው? እቺኛው ያከበብኩባት ቀይዋ ማለት ነው። ያከበብኩባት ቀይዋን እሷን በመንካት ነው ቪዲዮ የምናስጀምረው እንጂ የታችኛው ቪዲዮውን ነክተን አይደለም። እሷን ነክተን ስናስጀምር እንዴት ነው የምናደርገው? ብዙ ሜትዶች አሉ። እሱንም በትክክል የማሳያችሁ ይሆናል። በጣም ብዙ ሜትዶች አሉ። እሷን ነክተን በመግባታችን ቪዲዮ ሪፒት እንዲያደርግ የሚያደርገም እሱም አድቫንቴጅ የሚገኘው በአሁኑ መንገድ ነውና ይሄው እንደዚህ ከገባን በኋላ ይሄው ቪዲዮ ማጫወት ጀምሯል ኦሬዲ። ከዛ እቺኛዋ ቆይ በምልክት እንትን ላሳያችሁ። ቆይ አንዴ እና እንደምትመለከቱት ቪዲዮ እየተጫወተ ነው። ኔትወርክ ትንሽ ሰርች እያደረገ ነው እንጂ ቪዲዮ ኦልሞስት ይኸው ጀምሯል እንደምትመለከቱት። ከዛ ምንድነው የምናደርገው? አንዴ ወደ ፕሌይሊስቱ ልመለስና ይሄው ወደ ፕሌይሊስታችን ስንገባ በዚህ ሲመጣልን ቪዲዮ ሲያልቅ እንደገና እንዲቀጥል ለማድረግ ምንድነው የምናደርገው የሚለው ካላችሁ እቺኛዋን ያከበብኩባት ከላይ ላይ የምትመጣውን ያከበብኩባችሁ እቺኛው ምልክት ያደረኩባት ቦታ ነው የምነካው።
እሷን አሁን እንደምትመለከቱት አልደመቀችም ያው ስነካት ግን ደመቅ አለች ስለዚህ ሰው ምንድነው አሁን ሪፒት ያደርጋለች ከስዕሏም እንደምንረዳ ከሆነ እየዞረ እንደገና እንደመዞር አይነት ነውና ወደ ክብ ነገር ሰርቶ እንደመዞር ነው ስለዚህ ምንድነው የላይኛው ቪዲዮ ሲያልቅ ሁለተኛው ሲያልቅ ሶስተኛው ይቀጥላል የሶስተኛው ሲያልቅ እንደገና ወደ አንደኛው ሲያልቅ ወደ ሁለተኛው ሶስተኛው እያለ ያለው ቪዲዮ አጠቃላይ ሲያልቅም እንደገና በራሱ ጊዜ ይጀምራል እኛ መነካካት ወይም ስልካችን ነክተን መክፈት አይጠበቅብንም